Kaj ilki ja volume levlen. Tät ti ham hurata samul utan kifadi od za saluk. Oh, jadi ya taruh kau dulu lah tiak sah India tiak. Kamu tu tu belum India tak kan di negar. Uwa mahajiz Tera zahzawan. abis sebab yang kau rentai tu nang jalan. Ana amor, ana kita sana nanti. Hakdaf kahre dalo. Awal sih itu kabar dam kfasal lo anda hari lo. Azit dam dah fusus naik jahat raya kamu zit zar. Anda hari nazi ana naik jahat. Awal Awal. kita kau ini jahat bala tifanet. Hakdaf sana ni ana. Nama nahakdaf. Awal. نعرق ركع مجمرة مجمرة نهجده في نحب دومه في صد ما تقينه أنا أول سعيد نحب زارة بقينه جهادي ليه إنه ناي جهاد قايد زارة بدل جهادي قط لي قلد بالقوة ما أنتي أنا دي و دحن حجي عمري أنت يقر من مسيلك أنا حجي ناي جهاد تزارة بجهاد كله نخل سراي وكلني ندحر وكلنا ناي تقول خلكم أقول تاي كون أنا who cares عمر كون دحن حجتي انا جهاد نقدفه مخناتون بنا بحسب كن راتعنا لبما سبب انا احرق لك اموري انا بلا كان لهم نحبره تسمو اي تنكفني ناي جهاد هو اثر اربع تزارب بقن ان حرنا حدا سب جهاد لي اسطر نعوط ريت من القطر از عسل وين كانت هو حاجه لما ساي عزفزف من بال اي سرقني اي نفعني ها دحن حجي دخلت يوم كتبه من دي موري بقى دحن دحن زين اذن وصلني الكسعين او ناي مرحنم عبيت سبات لباماتهم ابتار استخن الزراربهم من عصام يا هو هو ابتار استي ناي ناي جرمين زنبرت بجيجا جيجا خمخونات كل حبرة السبتر دي والو اباها ننحددهم كنا كاتعمنا منصور كم تقاومي ايو بشر كم نستي حزبين سراويتين الاخو زبليو هاجراو نتو خاصني عمزو خلطيهم كلتيهم حجي ابقى خنكات عمينا عبيت سبا سلزغون تزبو خصمعهم حواتنا ون سلزغون دحانتا جهاد كسا يكونن اذن خطر حسمعي موري بقى نعوم كام تيا اقيد خلزوخا اتزارو خبلوم يا موري او تتن يوكم نحسي هذا بالي لا ايتن كفنيوم ايتن كفنيوم دحانا موري ايتن كفنيوم دحانا بتهجرف قلمة زبلوخا اخي اب زاروا تقدر منو اب تقدر في قلم هذا الدبلو ده حن عقل جبري يلك عقل سمعي البحر ماله عقل البحر نهجده في تنك فغلط امر امر سلحمه امر سن عنده سن عنده يتنهار ده حن ده حنا لو خمر استدعي لي بلون يمين كم زي هو ما كم بريسبكت هو اللوم اتهجده هرب بقى بريسبكت بريسبكت حجي خلنا الدار ربنا نبى ما تيم عبيتي تام عبيتي اللي تسقى من ما تهجرف هرب تبعي هرب أزغلة نبوي الندين كزنت قلنا لي كل لغة عبت تدحمو مالك على طوع قبل ما حرة بعد أنا عند حن بشر حوي أنا دحن كنا كيف ما جمع بشر تبع عليك كنا بشر كان كنا بشر بتاع عباه حزبين الزارب بزعبه لا والدبي كنا بقى بشري بقى بشري بشري نتيه بلادي بقى حكيمين نتيه بلادنا بشر خليت كان لاخي بشر نتيه محمد بو بلادنا كان قبل علمنا لنا نسمع بسلام يخونيو خليت كان لاخي سنح بشر بشر هجيب بزح سب سنح موني بشر بزح سبني سمعنا ذو بشر حوي دحن نساء مليقان نتي منصور كم جهات تبلوتو نولكي نولكي ما جهد نقول كي ات بدل الله صنح من صنح بشر حوي اتي مريت صنح مني نقول كي ايه نقول كي امبر انا حبرة سبع العلل نسى حجي نسى اول سعيد كم حوا كم تقالا ساي كم متكل يرق ميتات الله أول حجي سنة تبايو هو حجي ابكت نخيد دحنا يتصارفوا ولا بشير كمان ما اقدر بقى خزاري بكايا نقر حقي حجي اب كنت نمونسر كنت وين اب كنت عطانا جيرمن زنبرت قداي بش انا منصور صبو غير اوكي مهم انا ومش منصور اي سما معي اب قدم ولا ابتا قدميتين انت شو من شو كميو انا اب قدم جفلتي فليت كلا ولا ابتا جيزي ناي قال سي كل اتينا يوجي كله من شو مش ويانا وجينو لعلي تي حزبي يزارب يجناتو يو جن انا قال انصارو كل جيزي فليت كلا حجي كمان منصور جبل زلو تيرو اتناتيو جن نحنا ندقفو اجينا تشليو فليت كلا اجي ابي جيجايو ابي شقري يجي مساو مسانا يخيدني فليت قال لها انا قلنا شو يلقف يعني احنا كمان كنقاله شو هنا كم تن دون بلاك نقاله كم تا زوم تشيلي قبل علي حزبنا زلوون باوراج اب هيمانوت فليت قال لها كاب يقدف يخون ولا كاب كل بوتا يخون تشيلي زلو نحنا بوتا يبلون مسانا فليت قال لها يقدف اين يفلت نحنا حزبنا نفلت فليت برافو قال لها هو لنسالها حزبنا يو نصبح كمان يزيد دم اب لومي اب اب جرمان الله صبح اب دنمارك خيديو لومي كمان حجي سامئيل وسيو اب اسرائيل بدم كان قاتلنا يلو سامئيل هايلي لومي لايف غيرو ابين يرد عندي
እዚ ወኻይረ ከማን ኣብ ካብ እንታይ ሽሙ ወፂኡ ሕጂ ከነቐትል ኢና ይብል ኣሎ። ፈሊጥካ ኣለካ ብደም እዚ ኣየድልየናን እዩ። ንሕና ኣብ ደጋ ኣለና ብፍትሒ ድሕር ኮይኑ ብሕጊ ናይ ደም ኣየድልየናን እዩ። ፈሊጥካ ኣሎ ምቕያር ብደም ኣየድልየናን እዩ። ብራቦ ፈሊጥካ ኣሎ እዚ እትናትና ብራቦ። እቲ መንገዲ ንሕድሕድና ደም ኣየድልየና ንሕና ተቃወምትናን ደገፍትናን ኣብ ሓደ መስመር ኮይንና ኣብ ጎኒ እቲ ህዝቢ ኣብ ጎኒ ተሳይቲ ዘሎ ፀገማትና ክነዕርፍ ዝኽእል ባህሊ ايوه ወላ وكالي ኣለና كمان انت لو እዚ مناخت لا ተቃወምቲ تي اليوم اخواتي تزارب تتغرينيا اخواتي نسخهم يخم دم تكفلوا زلخ لمنتاي لمنتاي تقاتلوا لخ انت هاجرنا كل حزبيه لمنتاي بدم برافو لمنتاي باوراجا غيركا بغلا غيركا دم ابزاب دقخون كبدمي لمنتاي كم اخواتي انا تدمناتكم مره خساره نعيي مره كم ايرا تراوي حوكم برافو تدمناتكم ايد لينا ዘህርም ዘሎ ኣብ برافو ቤት ማእሰርቲ ዘሎ ወዲ ትግርኛ እዩ። እቲ ደም ዘሰፈስስ ዘሎ ወዲ ትግርኛ እዩ። ንሓቂ ከንዛረብ برافو መንሱር ኣብዚ ህረሙ ገለ ይብል ኣሎ የለን። ኣበይ ኣሎ መንሱር? ናይ ሓሶት ህረሙ ይብለኩም ኣሎ ኣበይ ኣሎ መንሱር? ኣሕዋቱ ብእስላም ይኹን ብሌን ባህሊ ኣሕዋቱ ይገብር ኣሎ። ህግደፍ ኩላ ባህሊ ብሌን እያ ባህሊ ገይሮም ናቶም እንታይ ሽሙ ይመሓላልፎ ኣሎ። ኣበይ ኣለኹም ነስኹም ሕጂ እዚ ንመንሱር ሂረሙ ኢለኩም ከትሃርሙ? ኣበይ ኣሎ መንሱር? ኣሕዋቱ ዘይሃርም ሙሽ ኣሎ ኣብ ህግደፍ ሰብ ኣሕዋቱ ዘይጅምር ሓሶት ኣይንዛረብ ኣሕዋት ኩሉ ሰብ ኣሕዋቱ ኣኪቡ ብደም ኣየድልየና መንሱር ሓሶት ይዛረብ ኣሎ ኣብ ቦታዊ ኣይኮነን ኣበይ ኣሎ ከም ኣድሓነት ሕጂ መንሱር ከይዱ ኣድሓነት መፅያትና መንሱር ኣብኡ ከይዱ እንታይ ንግበር? ሸጊሮምና እንተ ህዝብና ሕጂ ዑንቃ ዳሓድሓናት መፅና ኢላ ሓውና መንሱር ሃዲሞ ኣብ ትግራይ ከይዱ እንታይ ንግበር? ኣነ ኣሕዋተይ እንታይ የድልየኩም ብሰላም ብሕጊ ብፍትሒ። ንሕና እዚ ትርእዩ ዘለኹም ናይ ሱዳን ከምዚ ጀሚሩ ኣብ ሚድያ ሕጂ ብቀቢላ መዓልታዊ መዓልታዊ ደም የፍስሳሉ። እዚ ሱዳን እስላም እዮም ፈሊጥኩም ኣለኩም እስላም እዮም እቲ ሃይማኖት ናቶም ሓደ እያ። ግን ብሕማም ናይ ኣውራጃ ናይ ቀቢላ ዑመር አልበሺር እዩ ትሽግርና ይብሉ ነይሮም። ዑመር አልበሺር ከይዱ ግን ሕጂ ኣብ ደም ኣሎ ሎም ብለኩም ኣለኹ ክሳብ ሕጂ ኣበይ ማዕቢለ ሱዳን ናይ ቡምባ ህዝቢ ሱዳን መስኪን ህዝቢ እዩ። ኢድ ናይ ካልእ ዓዲ እትያ ቅድሚ ክልተ መዓልቲ ኣብ ጋዳረፍ ዝብልዋ ብቡምባ ኣብ ናይ ቤት ሻይ ቡምባ ኣውሪዶም ዳርጋ ኣርባዕ ሰባት ክንደይ ሰለስተ ዝኸውኑ መሳኪን ሱዳን ትፈልጦም ኣብተ ቤት ካፌ ጀበና ይሰቱ ተቃቲሎም። ሱዳን ብለካ ኣለኹ ኣብ ሕማቅ ወሪድ ኣለ። ንሕነ ብሰላም ዝንፈልጦም ኢና ሱዳን ዘ ኣብ ቡምባ በፂሓ ቡምባ ሰኪን ገለ ገዲፎማ ብዛዕባ ናይ ቀቢላ ገለ ቡምባ እዚ ዓብይ ሽግር እዩ። እቶም ኣሕዋትና ንስምዖም እሞ ኣብሽር ክንዛረብ እስከ በሺር ኣራይ በሽር መንሱር ሰላም ኣፈወርቂ ኣይተውርደን ኣባ ኣፈወርቂ ክሳብ ንውዲ ኣይተውርደን ክሳብ ውዲ ማለት እንታይ ኣለ መስለካ ኣራይ መንሱር ኩሉ ግዜ ከም ቀደምካ ከይሰርካ ጥራሕ ሞ ኣፈወርቂ ኣብሽር ኣፈወርቂ እንታይ ኣለ መስለካ ወ ኣነ እንታይ ክብለካ ዝኾነ ትግርኛ ክፈልጣ ጅሃድ ዝበሃል ጠርፋ ኣይኮነን ዝኾነ እስላማይ ካብ ጅሃብ ዝፈርሕ እስላማይ ኣይኮነን ጅሃድ ኣም ጅሃድ ኣነ ኣፍታክር ብጅሃድ ኣነ ክቡር እዮ ብጅሃድ ጅሃድ ካብ ጅሃድ ዝፈርሒ እስላማይ ኣይኮነን ክትፈልጥዋ ዝኾነ ክርስትያን ካብ ጅሃድ ዝፈርሒ እስላማይ ካብ ጅሃድ ዝፈርሒ እስላማይ ኣይኮነን ብለካ ኣለኹ ኣፈወርቂ እዚኦ መዝግባ ካብ ጅሃድ ዝፈርሒ እስላማይ እንተኮይኑ እስላማይ ኣይኮነን እዚ ቤንጣይ ወይ ገለ በሉ ኣብ እስላማይ ጅሃድ ፍርሒ ኣይኮነን ጅሃድ ተቃለስ እየ ቃልሲ እዩ ጅሃድ ጅሃድ ቃልሲ እዩ ኣሞረ ቀስ በል እስ ራይ ድሓን ቀፅል ጅሃድ ማለት ቃልሲ እዩ ኣፈወርቂ ኦኬ እሞ ቃልሲ እዩ ጅሃድ ዝበሃል ጅሃድ ዝበሃል ቃልሲ እዩ ድሕሪ ሕጂ ክርዳኩም ማለት ቃልሲ እንታይ እዩ ኣፈወርቂ ንገዛኻ ትቃለስ ንእድኻ ትቃለስ ንስድራኻ ትቃለስ እዚ ቃልሲ እዩ ሕጂ ጠርፊ ከይ ትመስለኩም እዚኣ ጠርፋ ኣይኮነትን ጅሃድ ክትሕዝዎ እዚኣ ጠርፋ ኣይኮነትን ዝኾነ እስላማይ ካብ ጅሃድ ዝፈሪሕ እስላማይ ኣይኮነን ሓሳዊ እዩ ኣነ ክነግረኩም ሕጂ እንታይ መስለካ ጥናሕ በሺር ጥናሕ ብኣነ ክውዳልካ በሺር ጅሃድ ጠርፋ ኣይኮነን ክውዳልካ ጥናሕ ጅሃድ ዝኾነ እስላማይ ካብ ጅሃድ ዝፈርሒ የለን ሓሶት እዩ እዚ ፕሮፓጋንዳ ናይ ይግደፍ እዩ ጅሃድ ዝበሃል ዝኾነ እስላማይ ካብ ጅሃድ ዝፈርሒ እንተኮይኑ እስላማይ ኣይኮነን ኣነ ክነግረኩም ጅሃድ ቃልሲ እዩ እስኻ ፈር ክትቃለስ ኣለካ ንስድራኻ ንህወትካ
እዚ ቃልሲ እዩ ጥባሕ ስራሕ ተኸይድ ቃልሲ ጅሃድ እዩ ስራሕ ተኸይድ ሙሽ ክትበልዕ ቃልሲ እዩ ንከብድኻ ቃልሲ እዚ ሕጂ ዝኾነ ኣብ ሃይማኖት እስላማ ኢኻ ካብ ጅሃድ ዝፈሪሕ ቃልሲ ኣይኮነን ፈሪድ ከለኻ ሕጂ እንታይ ክብረካ እዚኦም ዝገበሩ ኣነ ቅተል ኣይኮነን እታይ ሽሙ ግን እቲ ፃወት ብቃል ኣይትፃወት ንሕና እብለካ ኣለኹ እዚ ጅሃድ ትብሉ ዘለካ ናይ ስራሕ ገለ እንታይ ነግረካ እቲ ጅሃድ ዝበሃል ዘሎ ቃልሲ እዩ ረጅል ንስኻ ትሰርሕ እንትኾንካ ጅሃድ እዩ ንከብድካ ጅሃድ ትገብር ኣለካ እቲ ጅሃድ ትብሉ ዘለካ እቲ ናይ ቃልሲ ጅሃድ ናይ ትምህርቲ ናይ ስራሕ ዘይኮነን እቲ ጅሃድ ኣብ ዓለም ዝፈልጡ ሓምሻይ መስርሕ እዚ ሓሶት እዩ ንሕና ብሓሶት ኣይንዛርብ ጅሃድ ዝፍለጥ እዚ ሎሚ እቲ ሽም ናብቲ ኣበላሽ ዘሎ ናይ ዳዕሽ እዩ ናይ ምቕታል እዩ ናይ ስራሕ ኣይኮነን ጅሃድ ድሕሪ ኢልካ ናይ ስራሕ ኣይፈልጡን ኣብ ሓንጎል ኤረትራዊ ዋላ እቲ ተዛረባይ ትግርኛ እቲ ክስታናይ ጅሃድ ድሕሪ ኢልካ ኣብ ስራሕ ኣይርእዩን እዩናይ ውጊእ ይርዩ ናይ ብረት ይርዩ ሓንጎሉ ናይ ስራሕ ይመፅ እቲ ጅሃድ ዝበሃል እሞ ክፈልጥ ኣለዎ ማለት ክፈልጥ ኣለዎ እንታይ ኣይዋ ግን ንሱወላ ንሱ ጅሃድ ይትብለካ ከሎ ማለት ናቲ ኣኽራሪ ኢካ እዮ ማለት እዩ ፈሊጥካ ኣለካ ኣኽራሪ ኢኻ ማለት እዩ ብትና ኣኽራሪ ዝበሃል የለን ኣኽራሪ ዝበሃል የለን እዚ ኣኽራሪ እዚ ከማ ናይ ፕሮፓጋንዳ ቋንቋ እዩ እዚ ኣኽራሪ ማለት ናይ ፕሮፓጋንዳ ቋንቋ እዩ መስርሓወይ ንስኻ ከም ቀደምካ ለባም ሰብ ኢኻ ሕጂ እቲ ኣና ጅሃድ ግድፍ ኢልና እዎ እሞ እንታይ ኣሎ መስለካ ኖርማሞኒ ፅናሕ ምናልባሽ ሞኒካ ሓንቲ ገርሂ ሰብ እያ ተቃላሲት እያ ህዝባትያ ነገር ኣብዚ ኣይመሳሰልኒ ኣነ እስኻ ኣወል ስዒድ ክቕንፀል ኣለዎ ህግደፍ ክቕንፀል ኣለዎ ንድሕሪ ኢልካ ጃዕድካ ከምዛ በሽር ተዛረባ ብከምኣ ኢና ንፈልጣ ዩኣር ጅሃድ ኣቲ ከምዚ እንትኢልክኒ ኣወል ስዒድ ደቂ ድኻታት ይቀትል ኣሎ እቲ ኣወል ስዒድ ንደቂ ድኻታት ይቅትል ኣሎ ክቅንፀል ከ ኣለዎ ብለክ ኣለኮነ ክቅንፀል ኣለዎ ኣብ ዝኾነ ቦታ ተረኺቡ ብሕጊ እዩ ክቅንጠል ብሕጊ ክቅንጠል እዩ ሕጂ እንታይ ኣሎ መዘኪ መንሱር ኣብዛ ጀርመን ብሕጊ ዝቅንጠል ብለክ ኣለኮነ ስማዕና ኣመሮ ፅንሕ ዶ ኣንቲ መሮ ግደፍ ዶክላ ወይ ብኣወልን ብህግደፍን ክዛረቡ ከለዉ ከ ክምልዕሶም ኣሞር ሕረይ መንሱር ጥንሃቲ ስምዓኒ ኣቲ ትበለኣብያ ናይ ክተ ኣቲ እሽትበሉ ሽቃቅ ናይ ኩሉ ክርስኺ እስኸ ሽቃቅ እንዲኸ ስቕበሊ ሽቃቅ ናይ ኩሉ ስቕበሊ ኣፍካ ሓዘቲ ግላግላ ሽቃቅ ስምበሊ ኸ እስኸ ናብ ሰብ እስኺ ደንቢያ ይኸ ጓል ደንቢያ ይኸ እስኺ ደንቢያ ይኸ ደንቢያ ሽቃቅ ይኸ ራይ ላዕሊ ዘለ ክቅፅል ዓለመይ ይቀፅል ብዛዕባ እዛ ናይ ጀርመን ተገይራ ዘላ መገድታት ጌጋ ቁኑዕ ሓበሬታ ንሕና ተጋግዮም ሕማቅ መዓልቲ ኣሕሊፈብሎም ክውቅዕቦም ይኽእሉ ንዕኦም መከራ ዝበልዑ ዘለዉ እንዲዮም እየ ነብሶም ዘይቀየሩ ዋላ ኣረጋጉያን ሰባት እዮም እየ ጌጋ ብሕማቅ መዓልቲ ውዒሎም ዝብል መንሱር እዚ በሽር እውን ምሳና እዩ ዘሎ ኣመራኻ በዕላዊ ክስታይ እንዲ ኣፈወርቂ ዓይነ ሞኒኬ ዝበደ ከመይ ውዒልክ ምቅድም ንዓኸ ከመይ ባዒልኩ ማለት ብሓንዶ ዘያዶ ኣይትሕረቕ ነዚኦም ግዜ ትቕተልሉ ነዚ ምስኪናይ ምስ ነብሱ ከማ ናይ ተዓረቐን ዝደኣኒ ኣይኮነን ሰብ ክዕረቕ እቲ ኣብዓይነትፃወዲ ሓጂ ብሎ እኮ ወዲ ሓጂ ወዲ ሓጂ ካ ክሳይ ቀይሩ ንዳኣጋጊና እዛ ናይ ቦና ሓመድ ድርስ ዓወተ ኣራይ ቀፅሊ ዓለመይ ናተይ ኣብቲ ዘሎ ክርድኤት ንህዝብና ሕማቀነ ንዑ የ ነቲ መንሱር ክዛረቦ ደልየ ነረ ክቅንፀሉ እዮም ዶ ገለበልካዶ ናህሪ ወሲኮማ ንስ ኣሞሬ ዝኮነ ድሓን ክልቲኦም ኣብቲ ጌጋታት ዘይኮኑ ኣብቲ ኣራዳዳ እዩ ዘለዎም ድሓን መዓልቲ ኣለዎ ንስ እውን ለባብ ሰብ እዩ ነሩ እንታይ ከም ዝኮነ እዩ ሓሪቁሎም ማዓንቲ ክስታይ ዝገብር ዘሎ ኣራይ ቀፅሊ ንስኻ ኣብቲ ዘሎ ናይ ጀርመን ዝተገብረ ጌጋ እዩ መሰረቱ ጌጋ እዩ ሰብ ነኒሕዝዱ ደም ኣየድልን ንሕና ሓቢርና ዘለዉ ነቐፌታታት ዘሎ ከዓ ክግበረልና ዝኽእል ከዓ ንለምን ኣብ ኤርትራ መንግስቲ ሎ ፈቲና ፀሊና እቲ መንግስቲ ከዓ መዓልቲ ሓልዩ ንስ ህዝቡ ተራዳዲኡ መቀይሮ ንህዝቢ ክገብር እዩ ስለዚ ንሕና ብዙሕ ካብ ሃገራት ኣፍሪቃ ማሪርና ንሪኦም ነገዲ የለን ሓደ ከምዚ ሕጂ ክንብሎ ፀናሕና ኣብ ሱዳን ኣታውነት ገይሮም ሰብ ህዝቢ ይቀትሉ ኣለው
ኣብ ኢትዮጵያ ከምዚ ሰብ ይቕተል ኣሎ፣ ኣብ ትግራይ ከምኡ ሰብ ይቕተል ኣሎ። ንሕና ግን ፈቲና ፀሊእና ኣብቲ ዓዲ ፖለቲከኛ እንተዘይኮይኑ ወይ ከዓ ካልእ ዝዕገርግረ እንተዘይኮይኑ ስድራ ቤት ቀሲኖም ይሓድሩ፣ ቀሲኖም ይወፍሩ፣ ይኣትዉ ኣለዉ ዝነብር ዘሎ ኤርትራ ማለት እዩ። ሕጂ ከምኡ ርድኢት ኣለና። ኣብ ደገ መፂና ግን ንዋቅዖ ዘለና ሳዕብየን ፅባሕ ንጎሆን ኣብ ዝኸፍአ መገዲ ከምፃና እዩ ንብል ኣለና። ሕጂ ኣብዚ ዘለክ ረኣያ ጌጋ ኢና ንብል ዘለና። ንስኻ እንታይ ትብል እዮ ወዲ? ሓፍተይ ኣነ ኣብ ስራሕ ኣለኹ ዋላ ምስ ግርም ብያለ መፅ ኣለኹ። ኣብ መጀመርታ መምህርና ክቡር መምህር ኣፈወርቂ ፀጋ ጥዕናካ ከመላካ ናፍቅያካ ቀኒ ኣይረኣኹኻን ሰላም ክትህሉ ጥዕናካ ሙሉእ ከም ሙሉእ ክህሉ ተስፋ ይገብር። መሰንጀር ፈቲናልካ ይረከብኩኻን ክቡር መራሒና። ንሞኒካ ሓፍትና ከዓ ገለገለ ሕማቅ ዘረባ ኢልዋ መንሱር ይቅረታ ኣክንዲ መስሙር መንሱር ኮይነ ይቅረታ ይሓታ እቲ ጅሃድ ከዓኒ ጅሃድ እየ። ጅሃድ ማለት ትርጎም ከሎ ምቅላስ ማለት እዩ። ጃብር ጅሃድ እዩ፣ ሞኒካ ጅሃድ ኣላ ብዓረብ ማለት እዩ፣ በሺር ጅሃድ ኣሎ፣ ኩሉ ኣብዚኣ ወላ ኮመንት ፅሑፍ ዘሎ ጅሃድ ኣሎ። ጅሃድ ማለት ምቅላስ ማለት እዩ፣ ቃልሲ ማለት እያ ብዓረብ። ሕጂ እንታይ ክብል ደልዩ ኣብዚ ናይ ኣወል ስዒድ በቃ ኣወል ስዒድ በቃ ንሕና እሱ ኣወል እንተኮይኑ ኣነይ ከዓ መጠረሻ ስዒድ እየ፣ ጃብር ከዓ ማእከላይ ስዒድ እዩ፣ ናይ ክንፊ ከዓኒ ሞኒካ እያ። ሜድያኖ ኮይኑ ሜድያኖ ስዒድ ከዓ እዚ በዕሉ በሺር ቆራፃይ ማለት እዩ። ሓፍትና ከዓ ከምኡ ዋላ ሰንጀሊስታት ትከውን ትኽእል። ሕጂ እንታይ እዩ ኣወል ስዒድ ኣይኮነን ታርጌት፣ ታርጌት ሃገርና እያ። ንሕና ኣወል ስዒድ ይቀጥቅጥዎ የብልዎ ኣይግድሸናን እዩ። እቲ ታርጌት ግን ብመንገዲ ኣወል ጌርካ ናታ ኤርትራ ነቲ መንደላይ ኔው ዘሎ ምህራም እዩ። መጀመርታ እዚኦም ብርጌድ ንሓመዱ ኣብ ኤሮባ ሓመድ የለን ሓመድኩም ዕደ እስኹም ብርጌድ ናይ ማክዶናስ እኹም ትበሃሉ። ብርጌድ ናይ ምንታይ ዝበሃሉ ብርጌድ ረበሽቲ እዮም። ብርጌድ በርቃ እዚኦም ሲ በቃ ብርጌድ ዋካ ዋካ ክትቀየር ኣለዎ። ኣነ ቤት ፍርዲ ከይደ ብርጌድ ዋካ ዋካ ክትቀየር ኣለዎ። ምክንያቱ መብዛሕትኦም ደቂ ኣንስትዮ ደልዮም እዮም ኣብኡ መፅኦም ተረዲካ እዚኣ እያ። ሕጂ ሓመድ የለና ኣዚ ብርጌድ ንሓመዱ ዝበሃል ወላ ንፅላእዮም ዓሰርተ ግዜ እቲኦም ዝቃለሱ ዘለዉ ኣብ ናይ ትግራይ እቶም ናትና መንደላይ ከዓ ንሶም እዮም ብርጌድ ንሓመዱ። ምክንያቱ ተዋጊኦም ንሃገሮም ዋጋ ከፊኖም ኣብቲ ሓመድ እዮም ዝቅበሩ። እዚኦም ደኣኒ ተወላዊሎም ዝመፁ ሜክኣባት ገይሮም ዝመፁ ኣብ ደቂ ኣንስትዮ ዝፀረዩ እንታይ ብርጌድ ንሓመዱ ብርጌድ ምውልዋል ብርጌድ ሜክኣብ ብርጌድ ምረፁ እየ ዝብሎም ዘለኹ መዓት ምርጫ እዩ ዘሎ ብርጌድ ዋካ ዋካ በቃ ሳት ሓይሽ መስለኒ። ምክንያቱ ንዓመት ዝኣክል ዋካ ዋካ ተማሂርና ኢና ዝዓ ወላ። ስለዚ ብርጌድ ዋካ ዋካ እያ እዚኣ። ሳሙኤል ወፅኡ ሕጂ ከዓ ዓርዓዶም ብርጌድ ኣሸበሮም ይብል ኣሎ። ኣንታ ኣሸበሮም እኮ ረበሾም ማለት እዩ። ፅቡቅቲ ሽም ናይ እዚኦም ከዓ ኣሸበሮም ብርጌድ ኣሸበሮም ፀላኢና ኣሸበሮም ይኹን ሕጂ ከዲዖም ወዲ ሓጅን መንሽሙን ኢሎም ንሕና ንሃገርና ክንከድዕ እዩ ንሃገርና እንታይ ሽሙ ክድዓት ፀጋ እዩ ክድዓት ኣይኮነ እዚ ዋጋ ምክፋል እዩ። ስለዚ ብርጌድ ዋካ ዋካ ድሕሪ ሕጂ ዝሰምዓኩም ሰብ የለን ምስ ንሕና ምስ ህዝብና ክንፃላ ኣነይ ከይደ ንሞኒካ ካሃርም ኣነ ፍቃደኛ ኣይኮንኩን። ኣነ ከይደ ንሓደ ሂግደፍ ኢሉ ካሃርም ኣነ ኣይፈቀድን እየ። ምክንያቱ ኣነይ ነታ ሃገርቲኣ ሰላም ከምፃላየ እናበልኩ ኣብዚ ፍትሒ እናደለኩ ፍትሒ ናይ ሰብ ይረግፅ ኣለኹ። ብከመይ ዮም ፍትሒ ክበሃሉ እዚኦም ቤናይ መለክዒ። ስለዚ ኣነ እንታይ ብሎም ብዙሕ ኣፍልጦ የብሎምን መብዛሕትኦም ጫዓይን ጎባይን እዮም ብዙሕ ኣፍልጦ የብሎምን ጨጓር መልሓስን ጨጓር ርእስን ጨጓር ጭሕምን ጥራዮም ዝውንኑ ወላ ሓንቲ ዝውንኑ ኣካል የለን። ስለዚ ንሕና ፊት ለፊት ኣንፃር ናይ ረብሓ ናይ ሃገርና ኣንፃራ ዝመፅእ ዋጋ ክንከፍል ድልዋት ኢና። በቃ ኣነ ዝገርመካ ከዓ ደስ ዝበለትኒ ካብኣብ ናቶም ኣብቲ ብክብረት ኣብዮም እንዲኦም ኣብ ካንሸሎ ኣብ ካንሸሎ ኣብ ኣፍደገ ካንሸሎ ንባዕሎም እቲ በዓል ፀንቢሎ ሞ ብናይ መን ደርፊ ብናይ ሃገረይ ንመን ተፍቅር ሃገር ኣ ተፍቅር ዛናብቲ ውሽጢ ካንሸሎ ዘሎ እዩ ካብ ሃገር መፅኡ ዝተቐበለ ንዑ እያ ተፍቅር ንዓካ ዳ እንታይ ክተፍቅረልካ ዝገርመካ ወላ ደርፊ እውን ክመርፁ ኣይከኣሉን። ስለዚ እዚኦም ዋካ ዋካ ብርጌድ ዋካ ዋካ ንሕና ንዋካ ዋካ ግዜ የብልና ሃገርና ዋካ ዋካ ትብል ያላ ሃገርና ንምውሓስ መንደላይ ዋጋ እዩ ዝኸፍል ዘሎ። እስኹም ዋካ ዋካ በሉ ብዕብልፊ ዳንሲ ወዲ ዳንሲ ኣብኡ ኪዱ ዋጋ የብልኩምን። ስለዚ ኣንፃር ሃገርና ዝመፅእ ኣንፃርና እዩ። ሞኒካ ሓፍተያ ዝኾነ ሂግደፋዊ በቃ ሓወይ እዩ በቃ ካብ ምስ ትግራዋይ ኮነን ሓወይ ዝሃርም በቃ ብሂወተይ ሞት ሒሸኒ የቀን የለይ መምህር ኣፈወርቂ ቀፅሉ ኣብዚኣ ከዓ ፖሊሲ ይርኢ ኣለኮነይ ንሞኒካ ፀረፈ ብሎክ ንበሺር ፀረፈ ብሎክ እናገበርኩ ከይደ የቀን የለይ የቀን የለይ ንኪ ወዲ ሓጂ ሽኩር ለባ በሎም ኣንፀፅ እዮም ኣንፀፅ እዮም
انت ده اسئلكم ده أوه. امر دي ود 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 حاجة مجد جنتات يا ماما كونكشن كده مسكن كنك اصبر لان احنا عم نصدنا انك اصبر لان احنا بشري حقوقي خا مجمري مجمري انا اخي فلتا كان يقول لك زيخا فيديوهاتي تقرص قال لما انا مزح معهم مزح يقدسني انا قيم السخا قال حمام قال لك انا بعلقه انا حجي نزود متينا اول سعيد كنقنصل لنا اني انا اول نزي هكدف كنقنصل لنا عند حريلو كنقنصل يد بالجهاد مو كانت رايت فلت انا كون بتد بتد انا بركوف لا لا انا ابدا يكون انا ابدا يكون انا انا الحليف انا كمان لا بذا ابا ازاي يكون انت هاي نيرو مسلكي انا كمان ابري سي ادريس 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 حامد ادريس قبل جهادي الكيلو ادريس قبل ازي كده فيو ادريس قبل مسكيناي ما كان له مسكين بذا يعني بذا ابا هقري قال الزبل دحين الكي انا ابري سي نيرا ابري سي ناي ازي يكون او شمو غير اكيبين ري ناي ناي زي يكون زي صبو غير اذا فالتو منسوريو قد ابري تشي نيدا حنت جي دحر كم جي سمعي قال لي بلي ري ابري سي ناي لو ما يكون انا مساخي تبع ان شاء الله اذا كنت فالتو انا الكلمه انت ايوه قروب نيرو ايوه قروب عقيره نيرا قروب تي دا انت شمو نيرا ناي قدم قروب بل يتكلم اخي اللي انت ولا ادريس مسكين ادريس جهات كتب لي انا زي جرمنيني دحر انا يقرص كلخو دي هي تي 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 فيديو ناتكي هذا اللي عمله لا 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 ايوه لا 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 تدقميه كله كذي نتي يكون كسره سكت رايد لك انت حر كما يك تشكي انت انت يحمى ما كسره ايوه لا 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 ادريس لا لا اتنا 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 بزعب اي كل شب اسلامي يدحر كل جهات اللي يدحر كونك اذا عبي قال ايوه جهات كتب لي اي بالكين بلاك الاخواني سلازي ابري سي نير انا ازي ايكونن فليت كان لخي بشر بشر حول نعم اخونا دركا بشر تنحمو مونيكا مونيكا تنحمني بشر مجمر يا مونيكا نتا جهات تبل قوانقوا اي فلتتان كما افلتا ترد امسيلك بحنقولا تنحي يا مري امور تنحي كم زي جهات دالكا سب زقوتلو كم زي ناي قبر الشبار ازقوبرو كمو يا نتا جهات بحنقولا تقصر ازلا جهاد مالت كان سرا صنحمو جهاد مالت نساخات صبو غير كتردي قال جهاد مالت تقالا سن مسلو تسراحي كله سن مغبار نا جهاد صبو مخانو حجي نسخان بعل خاون جهاد اي تبول يختم لن كلها نتا قونقا يتردا كيان الله اموري نتا قونقا قال كانت داكا داكا بيدي مونيكا صنحتي بتري مريدا ناتا صبو قال كل سب مبنتا يفلطو بتيك يفلطو تجهاد أوه، لا أيوة نستحي جي كم زيت بالكلا ولا إتعلم بلا إسلام ما يلومي لا إتي إسلام هذا كريه الكلا شو نعيش هلا ناي متوكاس زيو زي نورمال يو أني أبتم ريدا أنا تاي كونا أنا أبتم سبب بلا لخو كل دزارة مساخي أنت شو مو جهاد يكتب لي بالكين بلا لخو جن نسا إتي جهاد بتي عالم زفلتو أنا برتاوك على سيو إذا ناي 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 سرح زي كونا بشر حوي بزعبا ذا ناي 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 جرمن زي تقبرت عبر اسي حواتنا دقفتي وقعوي حقاوي كونت جدنا سميرنا لادنا حجي أبزو زلت كرا يا أما لها خطا نت حبرت زنو نت من اسي كومو تمرتين دا قصلا دا قصلا خيرو حقراو نت كسر حنا يخلو كمي قرنا خنقا لخلو لنا زي أم عدمهم زي سقوم من اسيات يومي ون زينا اوروبا شجر سلطات ون تري الله خا
ብልቢ እውን ኣይኮኑን። ከመይ ገርና ከ ክንመልሶም ኣለና? ከመይ ገሮም ከ ክነኣምኖም ኣለና? ከምኡ ንከይቅፅል ከምኡ ኣብ ንንሕና ከይንቃታተል ከይንተሃራል ክንገብር ኣለና። ናይ ኢድ ናይ ካልእ ባዕዳውያን ከ ከመይ ገርና ክንቋፃፀሩ ኣለና? ነዚ ዝብል እስኪ ቅርብ ኣስተምህሮ ሃብ። ከምቲ ድማ ንስኻ ተወላዲ ትግሬ ብምኳንካ ድሓር ከዓ ፍትወት ናይ ዓድኻን ናይ ህዝብኻን ናይ መንግስትኻን እውን ናይ ሰራዊትካ እውን ስለ ዘለካ ኣነከ እዞም ንሕና እዚኦም ከም ደለይቲ ፍትሒ ይበሃሉ ኣሎ። ኣወል መጀመርታ እቲ ሕማም ናይ ቀቢላ ናይ ሃይማኖት ናይ ኣውራጃ ክወፁ ኣለዎ። ፈሊጥካ ኣለካ እዚኦም ክወፁ ኣለዎም። እቲ ሕማም እዚ ኣየድልየናን እዩ። እቲ ናትና ኣይኮነን። ኩሉ ሰብ ሕጂ ሰብ ንስኪ ሕጂ ስረ ንዓኸ ዝኣክል ትክደን ወላ ዓብይ ንእሽተይ ሙሽ ሳይዝ ኣላትልካ ትፈልጡ ቁፅሪ ክንደይ ትክደን? እዚ ናትና ኣይኮነን። ኤርትራ ናትና ኣይኮነን። እዚ ክዳን ናትና ኣይኮነን። ቃልሲና ኣይኮነን። ንሕና ብሂማኖት ብገለ ከትቃለስ ኣይብናን። ንሕና ቃልሲ ናትና ንፍትሒ ድሕር ኮይኑ ፍትሒ ሂማኖት ኣይብሉን ኣውራጃ ኣይብሉን። እዚ ክንፈልጣ ዘላትና ኣብዚ ትገብሩ ዘለካ ንስኻ ሕጂ ቅድሚ ንስኻ ኢልካ ኣብታ ላይፍ ናትከ ናይ ፌስቡክ ንምንታይ ባህሊ ዘይገብሩ ፌስቲቫል ዘይገብሩ እትዮም ደለይቲ ፍትሒ ከምታ ናይ ህግደፍ ንስም ገይሮም ግበሩ። ንቲ ሰብ ሰሓቡ ብሰነ ሒሳብ ብስምዒት ገለ ገይርኩም እዚ እዩ ትቃልሲ። ግን ብበትሪ ሰብ ይፀልኣካ ሰብ ይፀሊቆም ወላ ሕጂ ደቂ እኩል ጉዛይ ብዛዕባ እኩል ጉዛይ ሹም ናይ እኩል ጉዛይ ኣበላሽዮም ሹም ናይ ኣውራጃ ሰራየ ናይ ገለ ኩሉ እዚ ሕማም እዩ። ሰብ ፀሊቆም ድሕሮም ዝከይድ የለን ሰብ ኣብ ልብኹም ተመለሱ። ኣሕዋተይ ደቀረ ብበትሪ ብደማ ሓንቲ ከዓ እታ ጀንብላክ እንዳሃደመ ቪድዮ ብከመይ ረኪብኩማ በሽር ሓወይ እቲ ካብቶም ፖሊስ ናይ ጣልያን ይኹኑ ካብ ገለ እንዳሃደመ ከሎ እንዳተፃረፈ ክሃድም ከሎ ማዓኮሮ ሂቡ መንእስያቱ ገዲፉ ብከመይ ረኪብኩማታ ቪድዮ እቲ ስልያ ናትካ ብጌጋ ንዓኸ ክሰዳ ክደለ ከሎ ኣበይ ሰዲድዎ ጃብሪን በሽሪን ተበላሽየ እቲ ስልያ ናትካ እዮ ኣድሚን ሃበኒ ድብለካ ኢሉኒ ጃብር ግርማ እዚ ቪድዮ ንዓኸ ኢሉኒ ኢለዩ ኦኬ ኢለይ ጃብር ተበላሽቲ ሹም በሺንን ጃብርን ካብተ ስልያ ናትካ እዩ ሰዲዱለይ ሩ ብሽመይ ኣካውንት ከፊቱ ኣድሚን ሃበ ንብለካ ኣሎ ከይትህቦ ስጋብ ዘዕፅዎ ሓረ ኣነ ይኮን ሓራይ በሽር ፅብቕቲ ኣቃናቢርካያ እውን ዳርጋቲ ምዝሓል ናይ ካሜራ ግልፅ ክብል ከሎ ንድሕሪት ልክዕ ዝብኢ እዩ ወላ ንዓኸ ሕጂ ቪድዮ ገይረ ኣለኮ ንዓኸ ናይ ፌስቡክ ንዓኸ ቪድዮ ገይረ ኣብ ትሕቲኻ ይሃድም ከሎ እቂት ኣብ ማዕኮሩ ትብልካ ኣላኻ ሕጂ ቪድዮ ገይረ ኣለኮ ሸር ገይረዮ ኣብ ቲክቶክ ሰለያ ስለዓልዮም ከይዶም በሎ ሰለያ በርቲዕም እዮም ፅሉ ስለበርቲዮም ይቀኒለይ ኣሕዋተይ ንሕና ኩሉ ግዜ ተከባቢ ሃገራውነትካ ኣብ ልባካ ሕዝ ህዝብካ ከዓ ይፅበየካ ብዙሕ ነገር ክትሰርሕ ብዙሕ ነገር ክትብል ብርድኢት ብዓሚኒካ ናይ ቀደም ተቃለስቲ ፈተውቲ ህዝበንን ፈተውቲ ዓደንን ፈተውቲ ክሳይ ከዓ ክድነቃ ዘለዎን ኣሕዋትና ካብተን ብርቱዓት ኣዋልድ ስለዝኮነ ከዓ ብክብረትን ብፅንዓትን ክንሕዘን ይግበኣና። ኩለን ኣሕዋትና ንሰኔን ከዓ ማእከላይ ዓንዲ ኮይነን ዘቃልሳና ንሰኔን ከዓ ኣጆኹም ዝብላና ታራ ናይ ጓል ኣንስተይቲ ግምት ብምእታው ዳውን ዘይምግባርን ንዕአን ከዓ ነተን ሓያላት መንእሰና የቀኒና በሽር ሓወይ የቀኒለያ ጃብር በቃ ኣነ ሞኒካ ኢ ዓይነይ ከዓ ቻው ብሩክ መዓልቲ ሓራይ ብዓቅል ዝብል ዘለካ መን ብቃዓል ብዓቅልን ልዝብን ከይተሓለና ክንስርሕ ኢና ትብል ጭርሖ ያ መጀመርታ ዝትገብሮ ዘለካ ከየመስግንኩ ከ ክሓልፍ ኣይደሊን እየ ቀፃሊ እትገብሮ ማለት እዩ ብጀካቲ ካብ ናይ ኣዋጅነት ተዘራሪበን ሌና ላስታይም ሕጂ ሓድሽ ኣሎ ከዓ ድመፀና እንታይ ትብሎ ኩሎም እቶም ኣብቲ ገበን ዝወዓሉ ናይ ጀርመን ሞኒካ ከዓ ሰላም ኣብቲ ናይ ጀርመን ዝወዓሉ ኩሎም እቶም ቀንዲ ቀንዲ ነዚ ነገር ቴሮሪዝም ከም ሞኒካ ትብሎ ፀንሐ ጃሃድ ናይ ጃሃድ ነገር ዝገብሩ ነበሩ ኩሎም ኣብ ማለት በቲ መንግስቲ ናይ ጀርመን ናብናናብ እንታይ ትብሎ ናቶም ናብቲ ዝምልኮተ ኣካል ተሰሪሑ ተወዲኡ ኣሎ። በዚ ኣጋጣሚ ኩሎም ጆን ብላክ ኣብ ቤት ፍርዲ ቀርብ ንሪዮ ንኸውን ኢናብ ዝቀረበ ቢኮዝ ሰባት ተሃሪሞም ተጎዲኦም ኣለው። ካልእ ከዓ ነዚ ከምዚ ዓይነት ነገር ከዓ
ንሕና እንታይ ክንገብር ኣለና እንታይ ክንገብር ኣለና ክንተሓባብሮም ኣለና ነቲ ስለያ ድዩ ነቲ ናይ ኮሚሽን ናብቲ ናይ ኤምባሲደር ሎ እቲ ኮሚቴ እቲ እቶም ኣብኡ ዝተሳተፉ ከምኡ ዝገበሩ ሰባት ወላ ንኡ ደሳውርዎ ኢድ ናይ ወያነ ከዓ ነይርዎ እዩ ገንዘብ ናይ ወያነ ውዒሉ ዩ ናብ በዓል ጆን ብላክል ዝተቐበልዎ ጭብጢ ተታሒዙሉ ኩሉ ነዚ ኣብዚኣ ክምላኣልካ ታጓል ኣላ ሓንቲ ግደወን ፌቨና ግደወን ዝብልዎ ያመ ንሳ ብዙሕ ንስቶም ናይ መራሕቲ ይርክብ ኣለዋ ንሱ ጥራሕ ዘይኮነ ከዓ ኣብ ሰልፊ ዲሞክራስያዊ ሓድነት ኤርትራ ቃልሲ ጀሚርና ኣለና ምስ ኣሕዋትና ተጋሩ ብሓንሳብ ኮይና ኢና ክንሰርሕ ንዓና ንምንታይ ምስኦም ሰርሑን ድሕር ኢሎምና ግን ኣይምልከተካን እዩ እንታይ ዓቕሚ ኣለካ ኢኸ ንዓይ ተሓትት እያ መቲ ብዙሕ ክንዛረቦም የብልናን ዝበለት ንሳያ እጅ ኣጋጣሚ ንስቶም ተጋሩ መራሕቲ ትሰርሕ ከም ተላ እውን ከምኡ እዩ እቲ ኢደ ኣላውነት ናይ ተጋሩ ኣብ ነኒ ሕዝና ኣባሊዖም ክረኽብዎ ዝደልይዎ ዘለዉ ከዓመይ ብውልቀ ሰባት ከዓ ክንፈልጦ ይግባእነት መንእሰይ ከዓ ብልቢ ንስመን የተኣኪበ ነይረ ንስመን የኸይደ ነይረ ክብል ክፈልጥ ኣለዎ ሓደ ካልኣይ ነገር ከዓ ነተን ክልተ ውራጃ ሰረተ ጉዛይ ኢሎም ኣብ ሓንቲ ላጊቦም ምፍላዮም እቲ ቅድሚ ሕጂ እውን ዝተገብረ ነይሩ ኣነ ኣብ ውዳበ ካብተኣቱ ብዕለት 27 መዲና ርዊሕ 3/2014 ኒን ኣብዚ ናይ ውዳበታት ከምኣት እዮም ናይ ኩምኡታት ትምህርቲ እውን ቁሉተይ ብገርህና ዝተቐበልናዮ እዩ ነቲ ህዝቢ ሓቂ ክንዛረቦ ኢና ሓቂ ክንብሎ ኢና ስለዚ ሓቂ ከዓኻ ምስ ኢድ ወያነ ከም ዘለዎ ኢድ ናይ ትግራይ ከም ዘለዎ ፅቡቅ ገርና ፈሊጥና በዓል ፌቨና ግደወን ማለት እታ ሰልፊ ፈልሲ ዲሞክራስያዊ ሓድነት ኤርትራ ትብል ብሽም ደቂ ኤርትራ ጌርካ ብደቂ ተጋሩ ጌርካ ካብ ኣንጓር ሕጂ ሰረተ ጉዛይ ዝብል ሰራይ ናብ ኮሎ ጉዛይን ማዕረዮም ገይሮም ከምኡ ገይሮም ምፍላዮም ምፍጫሎም ከዓ ግምት ህዝቢ እውን ክሰምዖ ኣለዎ ሓቂ ምዝርራብ ከዓ የድልየና ኢንዓና ኣብ መንጎና ዝፈሊ ንጥፋኣትና ከም ዝኾነ ፈሊጥና ክንቋፃፀሮ ዘለና ሜላታት መንእስያት ኢና ብሰለያ ይኹን ብርዲኢት ይኹን እቶም መንእሰያትና ዝጋገዩ ዘለዉ እውን እቶም መንእሰያትና ብጭንቀት ብዝተፈላለየ ነገር እውን ክንሕዞም ኣለና መንእሰይ ሎሚ ከዳዓይ እዩ ምክንያቱ ሽግር ንሪኢ ኣለና እዚ ናይ ኣውሮጳ ብኩሉ ፀቕጠት ኣሎ ዝተፈላለየ ነገር ኣሎ ከመይ ጌርካ ማሕበረኮም ፈጢርካ እውን መንእሰያትካ ክትሕዝ ከም ዘለካ ብደቂ ሃገር ምዃኖም ፈሊጥካ ደቂ ዓዲ ምዃኖም ፈሊጥካ እውን ከከም ጠባዮም ከከም ባህሊኦም ከከም ኣካያይድኦም ኣጆኹም እዳበልካ ጎስጓሳት ክትገብረሎም ከም ዘለካ ብልሓት ናይ ማሕበረኩም ኣብ ነፍሲ ወከፍ ከተማታት ኣብ ነፍሲ ወከፍ ዓድታት ህዝቢካ ምጥርናፍ ዘድልይ ኮይኑ ይስማዓኒ ንዓይ ብወገነይ ማለት ይቀኒልና ምፍላጥካ ናይ ተጋሪእንታይ ክምልእ ከምብለልካ ኣፋሓወይ ኣብዚ ዝሓለፈ 6 ወርሒ ልዕሊ ፍርቂ ሚሊዮን ዩሮ ኣብ ኤሮጳ ናይ ወያነ ገንዘብ ተዘርጊሑ ኣሎ ተበፂሕናዮ ኣለና ኦረዲ ብካሽ ዝተቐበሉ ሰባት እውን ኣለዉ ኤርትራውያን ኮይኖም ብናይ ተጋሩ እዚ ናይ ተጋሩ ቃልሲ ሲ ብኤርትራውያን ክግበር ከም ዘለዎ ጉዳዮም ሲ ብሕዋቶም ጌርና ፋሕ ክንብለሎም ኣለና ተባሂሉ ኣብፋሕ ዝተቀበሉ እዮም ኩሎም እዚኦም በዓል ጆን ብላክ ገንዘብ ተቀቢሉ እዩ እቶም ሜይን ማለት እዩ ክሳብ ኣብ ሰልጠነ ከይድ እዚኦም ኩሎም ኣብዚ ኤሮጳ ካ ቀንዲ ዘለዉ ክሳብ ኣብ ዴንማርክን ስዊዝ ገለመለ ዝኸደ ብጭቡጥ ተታሓዘ ኣሎ እዚ ሕጂ ነቲ መንግስቲ ክንተሓባበሮ ኣለና ነቲ ናትና መንግስቲ ወኪል ዘሎ ዚ ደለና ኤቪደንስ ወላ ዝተማዕከያ ፅንፅንታ ሞባይል ሃክ ትገብሩ እውን ኣለውና ደድመፀ ኢንፎርሜሽን ክነብፅሕ ኣለና ኣብቲ ድምልኮቶ ኣካል እዚኣ ወዳ እወ እቲያ ናይ ገንዘብ ዝበልካያ ቴድሮስ እዚ ናይ ማሕበረኩም ኦርጋናይዜሽን ናይ ወርልድ ዘሎ ምስ ገለ ሰባት ይራኸብ ከም ምኾነ ሓደ ፍልጥ ኣሎ ንሱ ድማ እዚ ተፈታዊ ተልክሸው ወይ ከዓ ወደ በቐሺ ግርማይ እውን ብብዙሕ ሰባት ዝጥርጥርዎ ዳርጋ ከምዚ ዝገብር እየ ከምዚ ክገብረልኩም ከባክሳብ ንበዓል ኣወስዒድ ናይ ብልቢ እዩ ተዛሪቡ ናይ ጠቐበቃ ክኸፍለልካ ይኽእል እየ ደም ከምዚ ዚ ዓይነት ዘረባ ብመልሓሱ ተሰሚዑ ኣብዚ ጀርመን መፂ እውን ናቲ ውዲታት ምስ በዓል እዚኣ ፌቨን ግደወን ምስ በዓል እዚ መን እዮም ዝበ ሓደ ሓፂር ቆልዓ ኣለዎ ዝሰንዓፈ ናይ ሙዚቃ ገለመለሰት ነሽነሽ ዝብልዎ ምስ ሓደ ካብ ዓልተሚየ ዝብሎም ብዙሓት ሰባት ርክብ ፈፂሙ ከይድሎ እቲ መሓውር ንህዝቢ ትግራይ ካብ ወረዳታት ኣብ ኮሎ ጉዛይ እንዳምሰልካ ዝመፅእ ዝነበረ ገንዘብ እውን ገለገለ መንእስያት ዘዋፅኡ የለውን ብከመይ ከም ዝመፅእ ገንዘብ ተፈላጥነት የብሉን ንሕና ይዋፃናን እስኪ ሓደ ወዲ ወረዳ ቴድረር ወይ ወዲ ወረዳ ገላሓፂን ወይ ከዓ ወዲ ካልእ ኣዋፅኡ ኣነ ገንዘብ ሂብ ንህዝቢ ትግራይ ዝብል ይምፃእ
ነፍስና ዘይኮንና ብስም ዓድና ጌርካ ካብ ንስ ደቂ ሃገርና ምንፍፋግ እዚ ኣየድልየናን ዝብሉ ደቂ እቲ ከባቢ ነይሮም እዮም። ሕጂ እቲ ሓገዛት ናይ ህዝቢ ትግራይ እውን ብዙሕ ዝተበፅሐ ነገር ኣሎ። ብከመዮም ነቲ ህዝቢ ትግራይ ከምኡ ገይሮም ሕጋዞም ፅቡቅ፣ ግን ምክንያቱ ብሃገር ኤርትራ ቋሚርካ ገንዘቦም እዩ ድላዮ ክገብርዎ ዋላ ዝመወልዎም ይኮኑ ገንዘቦም እዩ። ግን ሓንቲ ነገር ዘላ ክርዳእና ዘሎ ንሕና ፅፉፋትን መርኣያ ክንከውን ኣለና። እቲ ዝኮይረ ሕብረተሰብ ልክዕ ናብ ጥርናፈ ክመፅእ ኣለዎ። ከም ድላይካ ካ ተቃወም፣ ከም ድላይካ ርእቶ ሃብ፣ ከም ድላይካ መሰልካ ግለፅ፣ ከም ድላይካ ርእቶ ክሃብ፣ ናብ ዓዱ ክከይድ እየ ገንዘብ ኣለኒ በፂሐ ብኤርትራ ክበፅየ ስድራይ ክርእየ ዝብሉን ካብ ንኢትዮጵያ ዝሓልፍ ምስቶም ማሕበረኩም ወይ ከዓ ንስቶም እምባስታት ዘትኡ ገይሩ ክኸይድ ከም ዘለዎ እቲ ፍታሕ ክግበር ከም ዘለዎ ንሕና ለውጢ መንእስያት ኢና ዘረባና ኩሉ ይሰምዖ እቲ መንግስቲ ካባና ሰሚዒ ዘሎ ምናልባሽ ሓደ ገለ ዘባታት እዩ ነቲ ግስቲ ድማ እዩ ነቲ ክሕሉ ዝኽእል ወይ ነቲ ሕብረተሰብና ክሕሉ ዝኽእል ማንም ሰብ ስድሮኡ ክመትዎ ዝደሊ ሰብ የለን። ሓንቲ ክንርድኦ ዘለና ከዓ ኣቅርና ኣፍሪቃ ሙሉእ ኣይኮነ ካብ ኣፍሪቃ ሙሉእ ደሓን መናባብሮ ዝኸይድ ዘሎ ዘይምቅታል ኣብ ውሽጢ ሃገር ዘይርአ ሕማቅ ነገር ዘሎ እዚ ኤርትራ ጥራሕ ነገር ሓቂ ክንዛረቦ ንድሕር ዳ ኮይና እዚ ናይ ፖለቲከኛታት ተኣሲሮም ገለገለ ቢሎም ዝብሉ እዚ ጥራሕ ገዲፍና ማለት እዩ። ፖለቲከኛ ፖለቲከኛ እዩ ንስድሩ ይውክል ንገ ኣነ ንስድራ ይውክል እኒ ተሓዙለን ኣነ ፅጋበይ ደ ብወፃዒ ይዛረብ ኣለኹ። ህዝቢ መንግስቲ ኤርትራ ከዓ ኣብዚ ደለለኒ ክሓንቀኒ ሕማቅ ዘውፃኹ መሰልናት እዩ። ስለዚ ስድራይ ግን እንታይ ገይሩ እንታይ ሰርሑ እዚ ንዕኦም ዝምልከት ኣይኮነን። ሕጂ ፖለቲከኛ ተኣሲርኒ ወይ ከምዚ ተቢልኒ ኢልካ ዘይተደለየ ኩራታት ንስ ሃገር ንስ ህዝቢ ምጉጫው እውን ናየድልን። እቲ ህዝቢ ግን ደሓን ይኸይድ ከም ዘሎ ደሓን ዝኸይድ ዘሎ ኣብ ኤርትራ ዝሓሸ መገድታት ይኸይድ ኣሎ። ኣብ ወሎ ርኢና ይምና፣ ኣብ ትግራይ ርኢና ይምና፣ ኣብ ሱዳን ርኢና ይምና። ሰብ ከም ቆፅሪ ክርግፍ ክቅተል ብብረት ክዝበጥ እዚ ነገር ሓቂ ክንዛረበሉ ዘለና ማለት እዩ። ኣብ ነብሲ ወከፍ ሃገራዊ ኣገልግሎት ነርና ኢና፣ ኣብ ነብሲ ወከፍ ክስታይ ኣለና፣ ኣሕዋት እውን ኣለውና። ደው ኢልና እውን ንራኸብ ኢና፣ ንድውል ኢልና ስድራና መስገና ኣምላኽ ዝብሉና ምር ከምዚ ገፍዒ ረኪብና ዝብል ስድራ ቤት የብሉና። ነገር ሓቂ እንድሕር ዘይብልካ ኣማሪርካ ስኢልካ ቆጨውጨው ኢልካ ዓድና ዓዲ ተባእሸን ምክባር ሕጊ ኣትይዎን ኢልካ ቆጨቅጨው ዝበሃለ ነገር የለን። ትማል ትማል ንግሆ ኣብ ማለያ ዘይብሉ ናይ ዓድታት ናይ ሰራይ ዓድና ዓዲ ተባእሰን መንግስቲ ኣትወን እዩ። ግን ዝማረር ኣይኮነን ኣብ መንጎና ዓድና ንቅራፍና ትበሃል ዓድን ሕጂ ባእሲ ነይሩ ዓሪፉ መንግስትን ሰራዊትን ኣትይዎ ዓሪፉ ኣብይ ዓደን ጎዳ ናብ መንጎ ኳዜኒ ነይሩ ሰራዊትን መንግስትን ኣትይዎ ዓሪፉ ኣብ ሰገናይቲ ካል እንተመፀውን ከምኡ ሰራዊት ገይሩ ዓርፍ እዩ። ናብ ዘይተደልየቲ ህዝቢ ሓቃዊ ነቲ መንግስቲ ዘድልዩ ዘረባታትን ክንዛረብ ኣለና። ካብ ድሕሪ ሕጂ ነቲ መንግስቲ ዘድልዮ ነቲ ህዝቢ እውን ዘድልዮ ዘረባታት ክንዛረብ ኣለና ዝብል ርድኢት ኣለና። ተቃወምቲ እዮም ኢልኩም ንስኹም ከዓመይ ኣይተንፈጉና። ተቃወማይ ብዙሕ ኣብሓታት እዩ ዘምፃልካ ሓሰቲ ኮይኑ ሓሰቲ ካ ኢትዮጵያ ይሓልፍ ፅቡቅ ኮይኑ ግን ፅቡቅ እዮም እቲ ምንታይ ሓደ ሄር ዝዛረብ ሓደ ሓቂ ሓቂ ዝዛረብ እንተኮይኑ ንመንግስቲ ይጠቅም ንህዝቢካ ይጠቅም። ሓቂ እዩ ከምዚኣ ዝብላ ዝነበረ ሓቂ እዩ። ቀልጢፍ እቲ መንግስቲ ዓፅዋ ቀልጢፍ እቲ ሕብረተሰብ መንግስቲ እንድሕር ዳ ኣፍሊጥካዮ ህዝቢ እንድሕር ዳ ኣፍሊጥካዮ ድሕር ዳ ኣፍሊጥካዮ ዳሕሪ ሕማም ዝበሃል ይብልካ ሓቢርና ነርና ዝበሃል ነገር ክመፅኦም ስለዝኽእል ነንሕድሕዶም ተሓታትነት ከይርከቦም ስለዘብሉ ንሕና ብሓቂ ንኸይድ። ስለዚ መሰረቱ ናይ ጀርመን ዝነበረ ቢገጋ እዩ። መንእስያትና ከዓ ብምልኦም ከዓ ክንፈልጦምን ክንርዳኣሎምን ኣለና። በዓል ፌቨን ግደውን ዝገብርኦ ዘለዋ ፅባሕ ንግሆ ይቅረ ዘይሕተቶ ነገር እዩ። ኣሕዋት ንሕዋት ኣፋጊእካ ኣሕዋት ንሕዋት ኣቃቲልካ ኣሕዋት ንሕዋት ኣቢልካ ዝመፅእ ዲሞክራሲ ዝመፅእ ሓርነት ዝመፅእ ሊበራል ዲሞክራሲ ዝኮነት ነገር የለን። ደም እንዳቀፀለ እዩ ዝኸይድ። እዚ ድማ ሕማቅ ትምህርቲ እዩ። እቶም ነቲ ሕብረተሰብ ሕማቅ ትምህርቲ እዩ። ሽጋራ ሲኢና ሓደ ሰብ ከምዚ ኣድማ ንግበር ክብል እዩ ፅባሕ ንግሆ ሽጋራ ሲኢንካ ኣድማ ይግበርኒ ወልፍታት ሲኢንካ ኣድማ ይግበርኒ። ስለዚ እዚ ከምዚ ዝኣመሰለ ኩላና ናይ ነብሲ ወከፍ ሓላፍነት መንእሰይ እዩ። ለውጡ ናይቲ ሃገር መንእሰይ ተተራደድዩ መንግስቲ ዝገብሮ ዘምፅኦ ነገር የብሉ መንግስቲ እዚ መንግስቲ ቅዋሙ እንድሕር ዳኣ ትሉ ኣባላቱ እንድሕር ዳኣ ኣንፊዑ ዝትንከፍ ኣይኮነን ኣይትንከፍን እዩ። ጌጋታት ከዓ ህዝቢ እዩ ዝነግሮ። ንምንታይ ኣብ ኤውሮጳ ምሉእ እንድሕር ሪኢኹሞ እቲ እውን ዝበልካ ንምንታይ 115 መደቀሲ ደልየ ትብል መደቀሲ ዘይብልካ እንተኮይኑ ወይ ዝኮነ ሽግር ኣጓኒፍካ ንምንታይ ናብ ፖሊስ ደዊልካ ኣብ ሰዓታት ይመፁካ ሓበሬታት ዝበለፀ እዩ። ስለዚ ከምዛ ዝበልካያ ኢድ ናይ ወያነ ኢድ ናይ
ህዝቢ ትግራይ ንሕና ከም ህዝቢ ህዝቢ ኤርትራ ንህዝቢ ትግራይ ሕማቅ ተመኒዎ ይፈልጥን እዩ ሕማቅ ተመኒዎ ይፈልጥን እዩ ዋላ እውን ሃገርና ሒዝና ቲዝደልይዎ ርግጫ ረጊፆም ዝኽፈል ከፍ ኢሎም ባሕሪ ክጥቀምሉ እዮም እዩ ከምኡ ኢሉ ዝነብር ሰብ ዘሎ ንሕና ከዓ ባሕርና ክሰርሓልና ኢና ንደኒ ከም ጎረበብቲ መጠን ከዓመይ ብሕብረትን ሰላምን ኢና ክንከይድ ንደኒ ስለዚ መንእሰያትና እንዳፀይቁ መንእሰያትና እንዳባላሸው መንእሰያትና እንዳበሉ ንሕና ስቂድና ክንሪኦምን ክንሰምዖምን የለን ቋንቋና እንዳተዛርቡ እንድሕር ዳ መቃብርና ዝሕሩላ ድዮም ንስሕዋትና ዘበኣሱና ተድዮም ከዓ ብልክዕ ክንቃወሞም ንኽእል ከዓ ንሕና ቶም ተዛረብቲ ትግርኛ ቶም ንዕኦም ንምስል ሕብረተሰብ ኢና እዚኣ ክንርድኦ ኣለና ራቮ ሕጂ ኣፍሓወይ ሶሪ ኣብዚኣ ክምላኣልካ ይሰርሑሉ ነይሮም እዮም እዞም ወያነ እሱ ከዓ በዓሎም ክገብርዎ ይክእሉን እዮም ሕጂ ብሕዋቶም ገይሮም ገንዘብ እንዳስዳዕካ እንዳፍተካ መን ይፅጉም መን ገንዘብ ዘድልዮ መን ከስምዕ ዝኽእል እናበልካ ናናብ ገዝኦም ናናብ ሽሞም እንዳከትካ ገንዘብ ዝተዋሃበ ኣሎ ሽዱሽተ ወርሒ ናይ ሽዱሽተ ወርሒ ዛረበካ ፀሉት ዘለዎም ኣብዚ ዝሓለፈ 10 ዓመት ዝተገብረሞ መዓት ገንዘብ እዮም ከሲሮም ገይሮም ፈቲኖም ገለ ክኾኑ ይኽእሉ እዮም ሕጂ ካብዚ ደገ ካብዚ ኤሮፓ ኣብዚ ምዕራባዊ ሃገራት ከዓ ብዙሓት መሳርሒ እንተላይ ፀዓዱ ረኪቦም ኣለው ካሽ ኣውፅኡ ከምዚ ለጅ ተምሲሉ ነቲ ገንዘብ ዝህበሎም ተረኪቡ ስለ ዘሎ ነዚ ነገር እዚ ብገንዘብ ሰዲዕካ ኣሕዋትካ ክትቀትል እዚ ፅባሕ ንጎ ክሕተካ ክእል እዩ ሰሪሕካ ንበር ኩሉ ግዜ ዝኣስኻ ትብል ኣፍወርቂ ድኾነ ኢንፎርሜሽን እንተለና ከዓ ድኾነ ኢንፎርሜሽን እንተለና ነቲ ድምልኮቶ ኣካላት ዓዲ ንቕመጦ ዘለና ናይ ኤርትራዊ ወገን ሓበሬታ ክንህብ ኣለና ኣብ ግዜኡ ኮለ ጌና ማለት ቢኮ ብሕጊ ስለ ዝኾነ ኩሉ ነገር ኣነ ብዚ ወዲ ኣለኩ ኣፍሓወይ ንካልኦት ዕድል ክብረት ይሃብካ ዝሓወይ ሕራይ ታሕተዋይ ላዕለዋይ ዘለካ ላውን ክትዛረብ መሰል ኣለካ በዓል ቪድዮ ዲካ ትዛረብ ፀኒሕካ መሰል እውን ኣለካ ኣነ እንታይ ድያ ክብል ደልየ ድሓን ስ ዋላ ተዛሪቡ ዋላ ኣፋርቂ ቅድም ሰላምታ ንዓኻ ሪስፔክት ናይ ትገብሮ ዘለካ ነገር ወገን ከይሃብካስ ናይ ልቢ ንኩሉ ሰብ ተስፋ ይብከ ካልይቲ ክብለካ ፅሊ የብልና ንሕና ዝኾነ ሕብረተሰብ ይበ ወላ እቶም ትግርኛ ምሳና እንዲኦም ዓብዮም ወላ ነፍቅሮም ኢና ዝኾነ ምሶም ሽግር የብልና ተሓውና ማ ንዘረብ ከሉ ሕጂ ጅምር ከሎ ሕማ ዘረባ ተዛሪቡ ድሓን ግደፉ ወላ ክዝኩር ኣይደልኒ ነቲ ሰብ ይትንክፎ እዩ ይበ እቲ ሕብረተሰብ ንሕና እኳ ኣብዚ ኤሮፓ ኣለኹ ኣብ ጀርመን ከማን ኣለዉ ኣነ ናቦም ኣይኸድኩን ደስ ኣይበለን ከማ ከም መጀመርታ የ ዝተባዕልኩን እቲ ናይ ህግደፍ ክስሳ ኣይኸድኩን ምስትዮም ከ ዳውን ዳውን ዝብሉ ንብሩ ኣይኸድኩን ኣነ ደስ ኣይበለኒ ስለምንታይ ኣነ ኤርትራዊ እየ ነቲ ሃገረይ ሰላም እየ ዝደሊ ኣነ ባዕለይ ይፈልጦ ክንደየ ወፃዕተ ወፅዐ ካብ ኤረትራ ስጋብ ሱዳን ናብ ሊብያ ባሕሪ ዝሓለፍኩ እዚ ናተይ ሽግር ባዕለይ ነፍሲ እየ ዝፈልጦ